አሁን በአዲስ አበባ ዙሪያና አዲስ አበባ ላይ የሚፈርሱ ቤቶች የአማራ ተወላጅ ቤቶች ብቻ ናቸው ብለን ለመውሰድ እንቸገራለን። አዲስ አበባ ላይ ለምን እያሉ አይደለም? ለምን ነው የምንቸገረው? ሰዎች እያሉ ነው። ይሄን እኛ ደግሞ ማጣራት አለብን እንደ ፓርቲ ማለት ነው። የተፈናቀሉት ደግሞ በክልሉ መንግስት በአቶ ሽፈራው ሽጉጤ ቀጭን ትዕዛዝ ደብዳቤ የፈረሙበት ደብዳቤ ራሱ ስቲልኛ ዶክመንት አርገን አስቀምጠናል። እናጣራለን ማለት እስከ መቼ ድረስ ጊዜ የሚሰጥ ነው ጉዳዩ? ችግሩ መፈጠር አለመፈጠሩን አይደለም የምናጣራው፣ እኛ ዘር ተኮር መሆኑን ነው። ችግሩ መፈጠሩ እኮ ምንም ጥያቄ የለው፣ የአደባባይ ሚስጥር ነው። እንደ መንግስት ሰርታችሁታል፣ የሰራችሁትን አንቀበልም። ለእኛ የፖለቲካ ፓርቲዎች ግን ይሄ የመታገያ አጀንዳችን ነው። ኢትዮጵያ ሀገር ልትሆን የምትችለው ስንስማማ ነው። ጤና ይስጥልኝ፣ እንደምናላችሁ የተከበራችሁ ውድ የአራት ኪሎ ቤተሰቦች፣ ዛሬም አዳዲስ መረጃዎችን እያነሳን ከእንግዳ ጋር ቆይታ ለማድረግ እዚህ ስቱዲያችን ተሰይመናል። የዛሬው እንግዳችን የመላው ኢትዮጵያ አንድነት ድርጅት መኢአድ ምክትል ፕሬዚዳንት እንደዚሁም ደግሞ የአዲስ አበባ የፖለቲካ ፓርቲዎች የጋራ ምክር ቤት ሰብሳቢ አቶ ሙሉጌታ አበበ ናቸው። አቶ ሙሉጌታ ጥሪያችን አክብረው ስለመጡ እጅግ አድርገን እናመሰግናለን። እኔም አመሰግናለሁ። አዎ፣ ያው ቆይታችንን ለመጀመር ያክል አሁን ባለው ሁኔታ ላይ በርካታ ሀገራዊ ጉዳዮችን እያስተናገድን ነው የምንገኘው። ምናልባት በርካቶች በዚህ በአዲስ አበባ ዙሪያና በተለያዩ የሀገሪቱ አካባቢዎች ላይ እየተፈናቀሉ ነው የሚገኙት። ለአመታት ካፈሩት ንብረትም እንደዚሁ እየወደመባቸው ሜዳ ላይ ልጆቻቸውን በትን ይገኛሉና ከዛ ባሻገርም ደግሞ በቅርቡ አሁንም በመካሄድ ላይ ያለ በተለይም ደግሞ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አካባቢ ያጋጠመ ችግር እንዳለ ይታወቃልና ሀገራዊ ወቅታዊ ሁኔታዎች እንዴት ነው እየተከታተሉ ያሉት? እንዴትስ ያዋቸዋል የሚለውን በማንሳት እንጀምር። እስኪ ይቀጥሉ። በጣም አመሰግናለሁ። ሀገራዊ ወቅታዊ ሁኔታዎች ብዙ እንትኖች አሉ፣ ችግሮችን ያሳያል። አሁን ያለንበት ወቅታዊ ሁኔታ የዚች ሀገር እጣ ፈንታዋን ዝም ብለህ ስታየው በየጊዜው የሚፈጠረው አጀንዳ ብዙ ነው። አንዱ ሳይፈታ ሌላው አንዱ ሳይፈታ እያለ እየቀጠለ አሁን ያለበት ሁኔታ ላይ ደርሰናል እና በአንድም በሌላም ህዝባችን የተጎዳ በማህበራዊ በኑሮውም ደረጃ በኑሮ ውድነት በመልካም አስተዳደር እጦት እንዲሁም በመፈናቀል በተለያዩ ችግሮች ህዝባችን እየተጎዳ ነው ያለው። ይሄ ይታወቃል። ከዛም ባለፈ ደግሞ መሰረታዊ በሆኑ ሀገራዊ ጉዳዮች ላይ የቆየንባቸው የመጣንባቸው መንገዶች እጅግ አስቸጋሪዎች ናቸው። የውጭና የውስጥ ጥላት ተቀናጅተው ኢትዮጵያን ለመበተን በሚያስችል ደረጃ ሲሰሩና ይፋ ጦርነት አውጀው ህዝባችን ዋጋ ሲከፍል የቆየበት ወንድሞቻችን ደማቸውን፣ አካላቸውን፣ ህይወታቸውን የከፈሉበት እና መስዋዕት ከፍለው እዚህ የደረሱበትን ሁኔታ ስናይ አጀንዳው የሚቋጭ ሆኖ አላየነውም በእኛ ግምገማና፣ አንዱ ሳያልቅ ሌላው አጀንዳ ይነሳል። በዚህ አይነት ሁኔታ ህዝባችን በከፍተኛ ችግርና ብሎም ወደ እልቂት እየሄደበት ያለው ሁኔታ ይታያል። በየትኛውም አካባቢ የምናያቸው ችግሮች በተለይ ከምንም ነገር ነፃ የሆነ ዜጎቻችን እየተጎዱ ያሉበት እንዳለ ነው የገመገመ። ምናልባት እርስዎ እንዳሉት በርካታ አጀንዳዎች እየመጡ በተለያየ ጊዜ አንዱ ሳይፈታ በሌላኛው ላይ እየተደረበ ህዝቡን እረፍት እየነሱት ነው የሚገኙትና አጀንዳዎቹን የሌላ አካል ለማድረግ ይቻላል ወይ? የውጭስ አካላት ነው ማለት ይቻላል ወይ? ኦልሬዲ አንዳንድ አካላት እንደሚናገሩት ከሆነ መንግስት ጭምር ነው የአጀንዳዎቹ ባለቤት፣ ተደራርበው እንዲመጡ የሚያደርገውና በራሱ መንገድ እንዲሄዱ የሚያደርጋቸው መንግስት ነው የሚለው አካላት አሉና ወደ ውጭስ ኤክስተርናላይዝ ማድረግ ይቻላል? በሁለት ነገር ከፍለን ማየት ያስፈልጋል። የውጭ እጅ ብለን የምንወስደው በህወሓትና በትግራይ ህዝብና በአማራ ህዝብ በአፋር ህዝብ ላይ ሲከናወን የነበረውና ሲፈጸም የነበረው የውስጥ አጀንዳ ነው ብቻ ነው ብሎ መውሰድ ያስቸግራል። የተደረገውም እየሆነ የነበረውም ሲፈጸም የነበረውንም በየትኛውም አቅጣጫ ከከተማ ጀምሮ እስከ ግንባር ድረስ ስናየው የውስጥ አጀንዳ ብቻ ነው ብሎ መደምደም አይቻልም። እንደው የቅርቡን ከወሰድ ነው ብዬ ነው ሰሞነኛው ጉዳዮችን አሁን ካየናቸው። ወደዚህ ስንመጣ ግን አንዳንድ የሚነሱ ሁኔታዎችን ስናይ በየትኛውም ሁኔታ አሁን የዜጎችን መፈናቀል፣ የቤት መፍረስ፣
ሜዳላይ ዜጎች ሜዳላይ ጎዳና ላይ የመውጣትን ጉዳይ ከውጭ ጋር እናያይዘው እንችለው አይደለም። የመልካም አስተዳደር እጦት የመንግስትን ቁርጠኝነት የሚጠይቅ ነው። ከዛ ባሻገር ማሳለፍ ነው ያው አሁን ላይ ማንሳቱ ብዙ ጊዜ ብዙ ሲባል የቆየ ስለሆነ የሃይማኖቱንም ጉዳይ ብናነሳ በየትኛውም አቅጣጫ የውጭ እጅ ነው ብለን መውሰድ እንቸገራለን። በግልጽ የክልል መንግስት እጁን ያስገባበት ፌዴራል መንግስትም በእንደዚህ አይነት በይፋ በሚታይ መልኩ ድርጊቱን ሲፈጽሙ የነበሩ የመንግስት አካላትን ያየንበት ስለሆነ ይሄ የውጭ እጅ ነው የምንለው ነገር አይደለም። በሁለት ነገር ከፍለን የምናየው ይሄን ነው። በዚያ በህልውና ዘመቻው ጊዜ የውጭ እጅ የለበትም ማለት አይቻልም። አሁን በውስጥ ጉዳያችን ላይ ግን የውጭ ጉዳይ ዋናነት ነገሮችን እያስጮኋቸው ያለው የኑሮ ውድነቱና የመልካም አስተዳደር እጦት ዜጋን መንግስት የዜጋውን ህልውናና መብት ጠብቆ ህገ መንግስቱ በሚሰጠው መብት መሰረትና በሚያስቀምጥለት ግዴታ ልክ ያለ መስራት ችግር ነው የሚታየው። ይሄ አሁን በመልካም አስተዳደር ችግር ብቻ የሚታይ ነው ወይ? ዜጎች እኮ የመልካም አስተዳደር ችግር ሳይሆን አሁን የህልውና ችግር ነው። ህልውናን የሚያጠፋ ለአደጋ የሚዳርግ ሀገርን የሚበትን የከፋ ችግር ላይ ወድቀው ነው እያየን ያለ ነው። ይህንን ዝም ብለን በመልካም አስተዳደር መውሰድ እንችላለን? እንደዚህ አይነት እጅግ አደገኛ የሆነ አካሄድ እየተከተሉ ከመልካም አስተዳደር እጦት መነሻው መልካም አስተዳደር እጦት ነው። ዜጎችን እኩል አለማየት የመልካም አስተዳደር እጦት ነው። ከሌላ የሚመነጭ አይደለም። ሌላው በዋናነት ይሄ ዋልታ ረገጥ የዘር ፖለቲካው ከሚጠበቀው በላይ ሄዷል። ይህን በረጅም ጊዜ እናንተም እንደምታስታውሱት ረጅም ጊዜ እዚህ ደረጃ ላይ ሳይደርስ የዘረኝነት የጎሳ ፖለቲካና የጎሳ ፌዴራሊዝም ሊፈጥር የሚችለውን ይሄን እንደሆነ ሀገር ሊበትን እንደሚችል ዜጎችን ሊያፈናቀል እንደሚችል ኢትዮጵያን ከነበራት ለክብር የሚያወርድ እንጂ ሌላ ክብር የሚጨምር እንዳልሆነ ለረጅም ጊዜ ስንሞግትበት የቆየ ነው። አሁን ያ የተናገርነው ውጤት ነው እየሆነ ያለው። ለሰላሳ ዓመታት ከዛም በላይ የተዘራው ዘር ነው አሁን እየታጨደ ያለው። ይሄን ደግሞ ማስተካከል እስካልተቻለ ድረስ በመልካም አስተዳደር እጦትን በለው፣ በኑሮ ውድነትን በለው፣ በፌዴራሊዝም ችግርን በለው፣ በየትኛውም አዋጁን ትተን በህገ መንግስቱ ችግርን በለው እስካልቀየርን ድረስ መፍትሄ አይመጣም። ህገ መንግስቱን ለመቀየር ደግሞ ምን ቁርጠኝነት ይጠይቃል? የመንግስትንም ቁርጠኝነት ይጠይቃል። በዚህ አይነት ሂደት ይሄኛው እስካልተስተካከለ ድረስ ህገ መንግስት ፈቅዶል ህገ መንግስት የሚከለክልህ እርስ በርሱ የሚታረስ አንቀጽና አርቲክል የያዘ ህገ መንግስት ይዘን አይ በፌዴራል ስርዓቱና በህገ መንግስቱ ላይ እኮ በሞታችን ላይ ተረማምዶ ካልሆነ በስተቀር ተባለ። እንደውም ጠቅላይ ሚኒስትሩ የሆነ ሳለ ምን አሉ? አንድ ህዝብ ስለጠየቀ ወይ ደግሞ አንድ አካል ስለጠየቀ የሚስተካከል ህገ መንግስት የለም እንዳሉ እናውቃለን። በተለይ በአማራ በኩል ያለውን ጥያቄ ታሳቢ አድርገው እንዲህ አይነት ሁኔታ ባለበት ህገ መንግስትስ እንዴት ባለ መልኩ ነው ሊስተካከል የሚችለው? አዎ የህገ መንግስቱን የመስተካከል ሂደት አሁን በያዝነው ወይም እየሄደ በነበረው የውይይት መድረክ ወይም ሀገራዊ ምክክር መድረኩ ይሄንን መፍትሄ ይፈታል የሚል ተስፋ ነበረን እኛ። መንግስት ወይም ጠቅላይ ሚኒስትር እኔ በመጀመሪያው ደረጃ ተሰብስበን በምንወያይበት ጊዜ ከምድር ከሰማይ በታች የማንወያይበት የማንፈታው ችግር የማናስተካክለው የማንደራደርበት ነገር የለም። ከዚያ በኋላ ያለው ግን አንድ ማህበረሰብ ስለጠየቀ ወይ የሆነ ስለጠየቀ በዚህ መልኩ አይሆንም። ኢትዮጵያ ሀገር ልትሆን የምትችለው ስንስማማ ነው። ህገ መንግስትን መቀየር የምንችለው ስንስማማ ነው። የሁሉም እኩል መብት የሚከበርበትን ታሳቢ አድርገን ስንሄድ ነው እንጂ አንደኛው ጨቋኝ፣ አንደኛው ተጨቋኝ፣ አንደኛው ገፊ፣ ሌላው ተገፊ ሆኖ መቀጠል የሚቻልበት ሂደት ላይ አይደለም አሁን ያለ ነው። ምናልባት አሁን በተለይም ደግሞ የመላው ኢትዮጵያ አንድነት ድርጅትን ስናስብ ፕሮፌሰር አስራት ወልደየስ እናስታውሳለን። ዛሬ አይደለም ምናልባት በ1980ዎቹ የነበረውን በጉራፈርዳ የነበረውን የዜጎች ሞት፣ መፈናቀል፣ ግድያ ሲያወግዙ ወይም ደግሞ ሲቃወሙ ድምፃቸውን ሲያሰሙ ለዜጎች ሲጮሁ የነበሩበት ፓርቲ ነው።
ከዛ ባሻገር መያድን በጉራ ፈርዳና በሌሎችም አካባቢዎች በቡና በደሌ ጭምር ድምጽ እንደነበር እናስታውሳለን። ነገር ግን እዚህ አዲስ አበባ ላይ ያለ ፓርቲ በአዲስ አበባ ዙሪያ የሚደረጉ መፈናቀሎችን የዜጎች ግድያን ከዛ ባሻገር ደግሞ በአዲስ አበባ ከተማ ጭምር የሚደረጉ ህገ ወጥ የሆኑ ከህዝብ ፍላጎት የተቃረኑ ተግባራት ሲፈጸሙ ለምን ነው በቸልታ ለማለፍ የፈለገው? ለምን ነው ዝም ያላችሁ? ፕሮፌሰር አስራት እንደምርና በሳቸው ጊዜ የነበረው በአርባ ጉጉ፣ በአርሲ፣ በባሌ፣ በበደኖ በተለያዩ አካባቢዎች ችግር ተፈጥሮ መሀድ የተባለው ፓርቲ የመመስረቱን ምስጢር አንዱ የዜጎችን ጩኸት ለማሰማት በተለይም የአማራውን ማህበረሰብ የሚደርስበትን ግፍ ሲታገሉ ትግላቸው መራራ ስለነበር ህይወታቸውን እስከ መስጠት ድረስ የደረሱበት ነው። የጉራ ፈርዳ በእኛ እድሜና በእኛ ዘመን በእኛ ስልጣን የነበረ ነው። በዚያን ጊዜ የነበረው ወደ በጉራ ፈርዳ ኢንጂነር ኃይሉ ሻውል ነበሩ የመያድ ፕሬዝዳንት። በርካታ ስራዎችን ሰርተናል። እውነት ለመናገር ከጉራ ፈርዳ የተፈናቀሉ ዜጎቻችን 72,000 የሚደርስ አባወራ ነበረ። የተፈናቀሉት ደግሞ በክልሉ መንግስት አቶ ሽፈራው ሽጉጤ ቀጭን ትእዛዝ ደብዳቤ የፈረሙበት ደብዳቤ ራሱ ስቲልኛ ዶክመንት አድርገን አስቀምጠነዋል። የሰጡበትን ትእዛዝ ማለት ነው። በእሳቸው ትእዛዝ የተፈናቀለው ህዝብ መድረሻ ባጣበት ሰዓት አዲስ አበባ በአውቶቡስ እየመጣ ተገልብቶ እኛ በጽፈት ቤታችን የሚመጣውን ነገር እንሸከማለን ብለን ተቀብለን ድንኳን ሳይቀር ጥለን አስተናግደናል እነዚህን ዜጎች። ድንኳን ሁሉ ሳይቀር ማስተናገድ ጥሎ ማስተናገድ ብቻ አይደለም፣ የቀይ መስቀል የዓለም ቀይ መስቀል ኤምባሲዎች፣ ዲፕሎማቶች፣ ሌሎች መጥተው እነዛን ዜጎች እንዲያው እንዲጎበኙ ያሉበትን ደረጃ ይሄ ጄኖሳይድን የሚያመላክትና በጄኖሳይድ ሊያስጠይቅ የሚችል እንደሆነ ለዓለም ማህበረሰብ ያሳወቅንበት ነው ያ ዘመን ማለት ነው። ያንን ከማድረጋችን የተነሳ በጊዜው ባዲን ነበረ። የአማራ ተወላጆች እንደመሆናቸው መጠን እኔ ለወስዳቸው ይገባኛል ብሎ ጠየቀ። እኛም ዜጎች ማረፊያ እንዲያገኙ እንጂ የተለየ ኢንተርስት የለንም፣ ከነሱ የምናገኘው የፖለቲካ ትርፍም የለም። እሱ የምናገኘው ግን በዜጎች ላይ የደረሰውን ችግር ግልጽ አድርጎ የማሳየት ሂደት ነበር የነበረው። ያንን ከማድረጋችን የተነሳም በዛ ዞን በወቅቱ የነበሩት ጠቅላይ ሚኒስትር አቶ መለስ በዛ ክልል የነበሩ ከዞን እስከ ወረዳ ሰራተኞች ተገምግመው ከስራ የተባረሩ በስራ የተጠየቁ በወንጀል የተጠየቁ ሁሉ አሉ። ይሄ የእኛ ትግል ውጤት ነው። አሁን ምንድነው ያንን ማድረግ ችሎ የነበረ ፓርቲ መስራት ችሎ የነበረ አሁን ምን አግኝቶ ወደ እሱ ልመጣለ ነው። ከዛ ጀምረን በሶማሌና በኦሮሚያ ድንበር በተፈጠረው ግጭት ከፍተኛ የኦሮሞ ተወላጆች ተፈናቅለው ነበር። የተፈናቀሉ የኦሮሞ ተወላጆችን ሀረር እስከ ሀረር ድረስ ቡድን አቋቁመን ሄደን አጠርተናል፣ አስተዋጽኦም አድርገናል። ባሉበት ቦታ የአልባሳት ለጊዜው የሚጠቅም ወቅታዊ የሆኑ ወይም እንደ ፋስት ፉድ የሆኑ ደረቅ ምግቦችን ቶሎ ሊደርሱ የሚችሉ ነገሮችን ለዜጎቻችን አድርገናል። አንዳንዶቹ ከዚህ የተነሳ መያድን ለአማራ ብቻ የቆመ አድርገው የሚወስዱት አሉ። ግን እንደዛ አይደለም። እኛ አሁን ባለበት ተጨባጭ ሁኔታ ከመነሻው ጀምሮ በአማራ ማህበረሰብ ላይ የሚደርሰው ጥቃት፣ የሚከናወነው የዘር ማጥፋት የማጽዳት ስራው ሊቆም ስላልቻለ እስካሁንም ለአማራ ማህበረሰብ እንከራከራለን። እንደ ፓርቲና እንደ ፓርቲ አቋምና እንደ ፓርቲ አይዲዮሎጂ ስናይ ግን በዚህ ሳቢ የተቋቋመ አይደለም። አሁን እንዳልኩህ የኦሮሞ ተወላጆች በተፈናቀሉ ጊዜ ጎብኝተናል። የደቡብ ተወላጆች ጉጂ እና እንትን መካከል ላይ ወደ አማሮ መካከል ላይ የተፈጠረውን ሄደን ጎብኝተን እገዛ አድርገናል። ወደ 2-3 ሚሊዮን አካባቢ የተፈናቀሉ ደግሞ ነበሩ፣ በዚህ በደቡብ እና በጉራጌ መሀል ላይ የነበሩ እነሱንም ሄደን ጎብኝተን እገዛ አድርገናል። አሁን ለምን ዝም አላችሁ የሚለውን ወደ እሱ ለመምጣት ነው። ዝም አላልንም፣ እየሰራን ያለ ነው። አሁንም በምን አይነት አግባብ ነው እየሰራን ያለ ነው? የተፈናቀሉ ዜጎቻችን
በ24 ሰዓት በየትኛውም ጊዜ ያስተናገድን ያለነው አሁንም የተፈናቀሉት ጥያቄም ያቀርብልን ነው ለመንግስት እኛ ፓርቲ እንደመሆናችን መጠን ቀጥታ ይሄን ያደረገውን አካል የመጠየቅ የማሰር ወደ ፍርድ የማቅረብ ስልጣን የለንም ፓርቲዎች ነን በዜጎች ላይ የሚደርሰው ነገር ግን መረጃውን ሰብስበን ተጨባጭ በሆነ መንገድ ለመንግስት አቀረበን መንግስት እርምጃ እንዲወስድ ግፊት ያደርግልን ያለነው እሺ ከዚህም ጋር ተያይዞ በወለጋ የተፈጠረውን ችግር በከፍተኛ ሁኔታ እየታገልንበት ያለው ለውጥ እስከሚመጣ ድረስ እየታገልን ያለንበት ሁኔታ ነው እዚሁ ቡራዩና በጋሙ ተወላጆች ቡራዩ ላይ የተፈጠረውን ብንወስድ በሉካና አቋቁመን ሄደን ጎብኝተን እገዛ ያደርግልን እንደውት ሙሉ ጌታ አሁን እነሱ ያደሩ ጉዳዮች ናቸው እነዚህ ምናልባት የተወሰኑ አመታትም ቢሆኑ ተቆጥሯል በእነዚህ ጉዳዮች ላይ ማለት ነው ነገር ግን ትናንት ከትናንት ወዲያ እየተፈጸመ ዛሬም እየተፈጸመ ያለ ጉዳይ አለ በአዲስ አበባ ዙሪያ በተለይም ደግሞ የኦሮሚያ ክልል ሸገር ብሎ ባቋቋመው አዲስ አስተዳደር ውስጥ በሚገኙ በተለያዩ ከተሞች ላይ ዜጎች ማንነታቸው ተለይቶ ቤታቸው እንዲፈርስ ንብረታቸው እንዲወድም እየተደረገ ነው ማንነት መሰረት አድርጎ ከዛ ባሻገር ደግሞ ያለ ምንም ቅድመ ማስጠንቀቂያ ነው እየፈረሰ ያለው ሚል ነገር አለ ይሄንን የቅርቡ ለማንሳት ፈልጌ ነው ሄዳችሁ ጎብኝታችኋቸዋለሁ ጉዳዩን አውቃችኋለሁ ምንድነው እየሰራችሁ አዎ ወደሱ የመጣውልህ ነበር እንዳናረዝመው ብዬ ነው እንት ነውና እነሱም በተመለከተ 884 አባወራዎች ተፈራርመው ወደኛ አምጥተዋል ይሄን የመጣውን አንዳንዱ ቤት ማፍረሱ ዘረን መሰረት ያደረገ ነው የሚል ሐሳብ ያለው አለ ይሄ ደግሞ መጣራት አለበት አሁን በአዲስ አበባ ዙሪያና አዲስ አበባ ላይ የሚፈርሱ ቤቶች የአማራ ተወላጅ ቤቶች ብቻ ናቸው ብለን ለመውሰድ እንቸገራለን አዲስ አበባ ላይ ለምን ይያሉ አለ ለምን ነው የምንቸገረው ሰዎች ነው ይያሉ ነው ይሄን እኛ ደግሞ መጣራት አለብን እንደ ፓርቲ ማለት ነው ስናጣራ ሱሉልታ የሚፈርስ ቤት ምንድነው ይሄ ሰንዳፋ የሚፈርሱ ቤቶች ጣፉ ለገጣፎ የሚፈርሱ ቤቶች እነዚህ ዘረን መሰረት ያደረጉ ናቸው የሚል አቤቱታ ይመጣል የመጣውን አቤቱታ እንኳን ፓርቲ ፍርድ ቤትም ቢሆን የቀረበለትን አቤቱታ እንደመጣ ተቀብሎ ወክና አይሰጥም እንደመጣ ተቀብሎ ማጣራት አለበት ሊሆን ይችላል ይሄ አይሆንም ብለን አናስብም ከመጣንበትና የሆነ ካለው ነገሮች አንጻር ስናይ አይከሰትም ብለን አንገምትም እንደ ፖለቲከኛ እንደ ህግ ደግሞ ሳናጣራ ወክና ሰጠን ይሄንን ማራገብ ከድርጅት ከፓርቲ አንጻር ተገቢ ላይሆን ይችላል የሚል እንትናለን እኛ ግን ዝም ብለን ቁጭ አላልንም የመጡትን 884 አባወራዎች ሲመጡ ተቀብለን አስተናግደናል በጽፈት ቤታችን ያን ዝርዝር እያጣራን ያለነው ምን ያክል የደቡብ ተወላጅ አለ ምን ያክል የኦሮሞ ተወላጅ አለ ምን ያክል የአማራ ተወላጅ አለ ምን ያክል የተፈናቀለው ካንድ ብሔር ምን ያክል ነው የሚለውን ማጥራት የግዴታ ይገር እንደተባለውም ደግሞ የዘርን መሰረት ያደረገ የአማራ ተወላጅ ብቻ የተፈናቀለ ከሆነ ይሄንን ለመጋፈጥኛ ምንም የሚያስቸግረን ነገር የለም ግን ማጣራትና ተጨባጭ የሆነ ነገር መያዝ ግድ ነው እንደ ፓርቲ ማለት ነው በኦሮሚያ አሁን ኦሮሚያ ልዩ ዞን ተብሎ የሚጠራው አካባቢ ላይ ምልክቶች አሉ ይሄንን የሚያሳዩ ተጣርተው በአግባቡ መከመት ስላለባቸው እንጂ ምልክቶች አሉ ዘር መሰረት ያደረገ እንትን እንደሚደረግ ምልክቶች አሉ ሱሉልታ ማካቢ እንደዚህ የሚመጡ መረጃዎች አሉ እነዚህን ግን ማጣራትና ማጥራት ይጠይቃል የኛ አቋም ማጣራትና ማጥራት ስልህ ለፍረጃው ነው ለፍረጃው ግን ቤት የፈረሰባቸው የአማራ ተወላጅ የኦሮሞ ተወላጅ የደቡብ ተወላጅ የሶማሌ ወዘተርፈ የትኛውም ዜጋ ይሁን ለመያድ እኩል ናቸው ማንንም ዜጋ በለው ላይ ቤቱ መናድ የለበትም ማንንም ዜጋ መኖሪያ ቤት ማጣት የለበትም ማንንም ዜጋ ከህጉጭ እንኳን ቢሆን አሳምኖ አወያይቶ መንግስት ቤቱን ሲያፈርስ ተለዋጭ የሚያርፍበት ቦታ ሰጥቶ ለጊዜውም ቢሆን እቃውን ልጆቹን በአካባቢው ቆን ሰማለን ሚዲያ ላይ በባውሬ እየተበሉ ያሉ ዜጎች እንዳሉ እንሰማለን ይሄን መንግስት አይሰማም ማለት አይቻለም መንግስት ደግሞ ተቀዳሚ ስራው የዜጎችን ህይወት የመጠበቅና መብታቸውን አክብሮ የመያዝ ነው ይሄን አንታገልበትም ማለት አይደለም የሚባለውን ዘር ተኮር ጥቃት ግን ለማረጋጋት ማጥራት ይፈልጋል የሚለውን ነው እንጂ የትኛውም ዜጋ የትኛውም ኢትዮጵያዊ ማንኛውም ኢትዮጵያዊ ቤቱ በላዩ ላይ እንዲናድበት ኢሰባዊ ድርጊት እንዲፈጸምበት ማያደርግ
ለሁሉም እኩል ይታገላል ለሁሉም እኩል የሚታገል ፓርቲ እንደመሆኑ መጠን ይሄንን እውቅና እንሰጣለን እና ምንበታለን የተባሉትን ነገሮች ግን በትክክል የሚወራው ነገር በተጨባጭ ሁኔታ ማያስለም ያስፈልግ አይደረግም ብለን አንልም ተደርጓል ብለን ለማለትና ለመሞገት ደግሞ አዎ በተወሰነ መልኩ እኮ ግን ቀና ተቆጠሩ እንደሄነ ነገር ስራ ከተጀመረ ማለት ነው ቀና ተቆጠሩ ዜጎች ሜዳ ላይ ፈሰው ልጆቻቸውን በትነው አራዊት እየተተናኮላቸው በሚገኝበት ሁኔታ እናጠራለን ማለት እስከመቼ ድረስ ጊዜ የሚሰጥ ነው ጉዳዩ እስካሁን መጣራት አልነበረበትም ወይ ለማለት ፈልጌ ነው እንደው ገናኛ ይዘው እንዲመለስ እናጠራለን ማለት ይኸውልህ ምንድነው መሰለ ችግሩ መፈጠር አለመፈጠሩን አይደለም እናጠራውኛ ዘር ተኮር መሆኑን ነው ችግሩ መፈጠሩ እኮ ምንም ጥያቄ የለውም የአደባባይ ሚስጥር ነው ሄደንም ቦታው ድረስ ተከታትለናል ዜጎቻችንም ወደኛ ጽፈት ቤት መጥተው አሁን ያልኩህ ቁጥር ያክል 884 አባወራዎች መጥተው አወያይተናል ወደ ጽፈት ቤታችን መጥተው ለመንግስትም ይሄንን ጉዳይ በተመለከተ ጥያቄዎች እናቀርባለን ቀደም እንዳልኩህ በቀጥታ ሄደህ አቁም ብለህ የምታስቆመው ነገር አይደለም የፓርቲዎች አቅምና የፓርቲዎች ማንዴት የተቋቋሙበት ዓላማ የዜጎችን መብት ማስከበር መነሻ ቢሆንም ኢሚዲየት አክሽን ወስደው ግን ይሄንን የማድረግ አቅም የላቸውም አው ያው ቢያንስ ፓርቲዎች ድምጽ ይሆናሉ በሚል ነው ገዢው ፓርቲ እንኳን ይሄንን የማድረግ አቅም የለውም እንደ ፓርቲ መንግስት ነው ይሄንን ማድረግ ያለበት መንግስት ግን የዜጎችን መብትና ግዴታ የዜጎችን ህይወት የመጠበቅ መሰረታዊ የሚያስፈልጋቸውን ነገር ሁሉ ማሟላት እንኳን ባይችል በህይወት የመኖር መብታቸውን ማክበር ቤታቸውን ዜግነታቸውን አክብሮ የማስጠበቅ መብታቸውን የማስጠበቅ የመንግስት ግዴታ ነው እና በዋናው የአዲስ አበባ ምክር ቤትንም ነካርገ ስላልፈክ በአዲስ አበባ ጉዳይ አዲስ አበባ ምክር ቤት ዝም ብሏል የሚል አዎ የፖለቲካ ፓርቲዎች የጋራ ምክር ቤቱ ብዙ ነገር ተፈጥሮ አብዬ ነው በባንድራና በቋንቋ ጉዳይ በየትምህርት ቤቱ ከዛ ባሻገር አሁን ያለው ጉዳይ ብዙ ስለማታለን እንደማያድ እንተክልለው ስራዎችን እየሰራን ነው ከመንግስቱም ጋር ለመነጋገር ስለዚህዎች መልስ እንዲሰጥ መንግስት የፈረሰባቸው መጠለያ እንዲያገኙ ተመርምሮ ህጋዊ የሆኑ ቤቶች ደግሞ የአየር ካርታ ያላቸው ወይም ሌላ ማስረጃ ያላቸው ቤቶች በልማት ምክንያት ወይም በዚህ በጫካ ፕሮጀክት ምክንያት የፈረሱ ተተኪ ቦታ መንግስት ወይም አስተዳደሩ ያንን እንዲያደርግ ጥረት እያደረገ ነው እንደማያድም ይሄንንም አስመልክተን ዝም ያልንበት ጊዜ የለም እንደውም በጋራ ከተናጠል ፓርቲ ከሲንግል ፓርቲ አሳድገን ሶስቱ ፓርቲዎች መያድ እናትና ኢሃፓ ጠንካራ መግለጫዎች በተደጋጋሚ አውጥተናል በዚህ ጉዳይ ላይ የአዲስ አበባ ቤቶች የሚፈርሱ ቤቶችን በተመለከተ የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያንን በተመለከተ በወለጋ ላይ እየተፈጠረ ያለውን በተመለከተ በአጠቃላይ በዜጎች ላይ የሚደርሰውን በተከታታይ በዚህ ሳምንት ነው መግለጫ ያላወጣን ማለት ይቻላል እንጂ ያልሞገትንባቸው መግለጫ ያላወጣንባቸው ለመንግስትም ጥያቄ ያላቀረብንበት ጊዜ የለም የሚለው ይወሰድ ጥሩ ነው እንደ ድርጅት እንደ አዲስ አበባ ምክር ቤት ግን ከተነሳ አይቀር የአዲስ አበባን ችግር ዝም ብሎ አያይም ምክር ቤቱ በነገራችን ላይ አዲስ አበባ ፖለቲካ ፓርቲዎች በጣም ጠንካራ ምክር ቤት ነው ሞጋጭ ዝም ብሎ የሚያልፍ አይደለም ይሞግታል አላይ ነው ሙስሞግት ጉዳይ ላይ ለመጣለ ነው ወደ እሱ ይሞግታል ማለት ምክር ቤት ተቋም ነው የብዙ ፓርቲዎች ስብስብ ነው እኔ ሰብሳቢ ስለሆንኩ ዝም ብዬ ተነስቼ በምክር ቤቱ ስም ይሄ ነው ብዬ ማለት አልችልም የተሰጠኝ ማንዴት አለ ከዛ አላልፍም ፓርቲው ምክር ቤቱ ደግሞ ተወያይቶ አቋም ሲይዝ የማስፈጸም ደግሞ ግዴታ አለብኝ ያንን አቋም ምክር ቤቱ ያዘውን አቋም ምክር ቤቱ አቋም ይዞ ባልወሰነበት ጉዳይ ላይ ደግሞ ዝም ብዬ ሰብሳቢ ስለሆንኩ ብድግ ብዬ እምለው ነገር አይኖርም ከሰራናቸው ስራዎች ግን የተወሰኑትን ላንሳለን ዝም ብለን አላየንም ምክር ቤታችን ተወያይቶ በመጀመሪያ የኦሮሚያና የአዲስ አበባን ድንበር ማካለል በተመለከተ ጨርሰው ያው የኛ ሀገር መንግስት አባዜ ታውቀዋለ ሲጀምር አይደለም ያወያየ ከጨረሰ በኋላ ዜና ካደረገው በኋላ ነው በዛ ጉዳይ ላይ ውይይት የሚለው ከጨረሱ በኋላ ሰማን ምክር ቤታችን ተወያየ የብልጽግናም ተወካይ ስላለ እኛም እንሰበሰበው ፓርቲ አሁን እኔም ምመራው ምክር ቤት ብልጽግናንም ጀምር ነው እንደ ፓርቲ ማለት ነው ሰብሳቢነቴ ለተቃዋሚ ፓርቲዎች ብቻ
አይደለም ለፓርቲው ስለሆነ የገዥውንም ፓርቲ ጨምሮ ነው መሰረሰብኝ ማለት ነው። ስለዚህ በዛ ስብሰባ ላይ ለገዥው ፓርቲ የቀረበለት ጥያቄ ምንድነው? ገዢ እንደመሆነ መጣ ፓርቲው ብልጽግና ገዢ እንደመሆነ መጣ በአዲስ አበባ ላይ የሆነ ያለውን ነገር ከአስተዳደሩ ጋር የተፈጠረውን ነገር አስተዳደሩ ከመወከላቸው ወይም መንግስት ከመወከላቸው አመራሮች ጋር መነጋገር እንፈልጋለን። የአዲስ አበባና የኦሮሚያን ድንበር ማካለል ባለሙያን የሰራው ብላችኋል። ባለሙያዎቹ ቀርበው ሊያስረዱ ይገባል። ይሄን ጥያቄ አቀረበ ሞጋች ነው ምን ለዚህ ነው? ምናልባት እንደ ግል ሞግታቸው ምን መጣ ነው? እንደ ሲንግል ፓርቲ ወደሱ ለማታለ ነው። እንደ ሲንግል ፓርቲ በየጊዜው መግለጫ ያወጣ በስራ አስፈጻሚ የሚወሰን በምን የሚወሰን ስላልሆነ የጋራ ስምምነት ስለሚጠይቅ አንዳንድ ሚዲያዎች ላይ ዝም ብለን የፖለቲካ ትርፍ ለማግኘት የምንጠቀመው ነገር አይኖርም። ወሳኝ ሀገራዊ ጉዳዮች ካሉ በስተቀር በዛ ጉዳይ ላይ ከፍተኛ አመራሮች በመከተል ከንቲባ ማረግ ያሉ የፓርቲውን ከፍተኛ አመራር የከተማ አስተዳደር ሁለቱም ኦሮሚያ ክልልና አዲስ አበባ ያቋቋማቸው የድንበር አካላይ ባለሙያ የቴክኒክ ባለሙያዎች ላፕቶፓቸውን ይዘው መጥተው ያካለሉበትን መንገድ ሁሉ አቀረቡ ለምክር ቤታችን። አየን ገመገም ከዛ በኋላ ምክር ቤቱ የወሰደው አቋም ምንድነው? የሰራችሁት ልክ አይደለም። ብልጽግናና አንድ ፓርቲ ብቻ የኦሮሚያና አዲስ አበባ ወሰን መካለል ልክ ነው ብለው ያመኑ አንድ የተቃዋሚ ፓርቲ፣ አንድ ገዢው ፓርቲ፣ ሁለት ፓርቲ ብቻ ሲቀር ሁሉም ፓርቲዎች የወሰዳችሁት አክሽን የሄዳችሁበት መንገድ አዲስ አበባና ኦሮሚያንም ያለያይ እንጂ መፍትሄ የሚሰጥ አይደለም። የኦሮሚያ ጥያቄም አይደለም፣ የአዲስ አበባም ጥያቄ የአዲስ አበባ ህዝብ ጥያቄ አይደለም። ይሄንን አንቀበልም የሚል አቋም ያዘው። እዚህ ላይ በደንብ አርጎ መታየት ያለበት ምክር ቤቱ አንቀበልም ሲል የአዲስ አበባ ከተማ አስተዳደር ምክር ቤት አይደለም። ይሄ ምክር ቤት ሀሳብ ሊቀይር አይችልም። እንደ ፓርቲ ግን አንቀበልም ብሎ ዝም አይደለም ያለው። እንደ መንግስት ሰርታችሁታል፣ የሰራችሁትን አንቀበልም። ለኛ የፖለቲካ ፓርቲዎች ግን ይሄ የመታገያ አጀንዳችን ነው፣ ይሄ ድንበር ማካለል በተመለከተ መታገያ አጀንዳችን ነው ብሎ አቋም ይዞ በዚህ አቋም ነው የተለያየ ነው። ወደ ትምህርት ቤቶች አካባቢ የነበረውን ችግርም እንደዚሁ ነካ አድርገን እንለፍና ትምህርት ቤቶች አካባቢ የነበረው ችግር መንግስት እንደሚለውም ሌሎችም እንደሚሉት አይደለም። ገለልተኛ ሆነን ለማየት ጥረት አድርገናል። በተፈጠረው የባፍ መፍቻ ቋንቋ አትማሩም እንማራለን አይደለም የተፈጠረ የነበረው። ባፍ መፍቻ ቋንቋ የመማር የትኛውም ዜጋ መብት አለው። ባፍ መፍቻ ቋንቋ የመማር የኔን አፍ መፍቻ ቋንቋ ግን አንተ ላይ መጫን መብት የለኝም። አንተ ላይ መጫን በደንብ አድርገን ማየት ያለብን ይሄንን ነው። እንደ ህግም እንደ ህገ መንግስትም እንደ ዓለም አቀፍ ህግም ስናይ ማንኛውም ዜጋ በአፍ መፍቻ ቋንቋ የመማር መብት አለው። የኦሮሚያ ልጆች አዲስ አበባ ውስጥ በአፍ መፍቻ ቋንቋቸው አይማሩ አይደለም ጥያቄው። የኦሮሚያ ባንዲራና የኦሮሚያ መዝሙርን በሌሎቹ ተማሪዎች ላይ እንዲዘምሩና ባንዲራው እንዲሰቀል በግድ አትጫኑ ነው ጥያቄው የነበረው ጥያቄ ይሄ ነው። አንዳንዶቹ በአፍ መፍቻ ቋንቋቸው የኦሮሞ ልጆች እንዳይማሩ አመጽ ነው የተካሄደው የሚሉ አሉ። አይደለም፣ እንደሱ አይደለም። በአፍ መፍቻ ቋንቋ መማር መብት ነው ደጋግመን የምንናገረው። ያንዱን የአፍ መፍቻ ቋንቋ ግን በግድ እንዲማር ማድረግ ያ ደግሞ ወንጀል ነው፣ ልክ አይደለም። አዲስ አበባ መስተዳደር የጸጥታ ዘርፍ ዋና ኃላፊዋ ክብርት ወይዘሮ ሊዲያ ዶክተር ከናን ሌሎችም ከፍተኛ አመራሮች በአዲስ አበባ የጸጥታ ጉዳይ አሁን እየሆነ ባለው በተማሪዎች በታሰሩ ተማሪዎች መምህራን ጭምር ቁጭ ብለን ሞግተን ተከራክረን መውሰድ ያለባቸውን ነገር ወስደው እኛም የማናውቀውን ደግሞ አስረድተው በእነሱም በኩል ድጋሜ ነገር አይደገምም የሚል ደረጃ ላይ ደርሰን የህዝቡ ትግልና የተማሪው ትግል እንዳለ ሆኖ የአዲስ አበባ ምክር ቤት ግን በዚህ ደረጃ ገፍቶ ሄዶ ተነጋግሮ ነው በጊዜው የቆመው ይሄ ችግር።
አሁን ምን ላይ ነው ያለው ወጥለኝ ትላንት ከትላንት ወዲያ ደረሰኝ መረጃ የለም እኔ አስደጋው የቋንቋ ፖሊሲ እንትን ብሎ ነበር አሁን እናስተምራለን እንዴ በዚህ ጉዳይ ላይ ግን የሚያስተምሩት ምንስማማበት ቀደም እንዳልኩ የኦሮሞ ልጆች በአፍ መፍቻ ቋንቋቸው መናገር መማር መብታቸው ነው ግን በወቅቱ የነበረው የኦሮሞን ጥላቻ ተደርጎ ነበር ሲነዘ የነበረው ምናልባት ይሄ ያልኩህ ነው አሁን ለማደናገር የተጠቀሙበት የነበረው አንዳንዶቹ የኦሮሞ ልጆች በአፍ መፍቻ ቋንቋቸው እንዳይናገሩ እንዳይማሩ ሰባዝብ ከለከለ አይነት ነገር ለማድረግ ፖለቲካውን ለመዘወር ወደ ዘር ለመውሰድ የሞከሩ አክቲቪስቶች አሉ ሌሎችም አካላት አሉ እና ትምህርት ቤቱን በተመለከተ በዚህ ልክ ተነጋግረን ተግባብተን ግጭቱ እንዲቆም የታሰሩን እንዲፈቱ ተማሪውም መምህራኑም ጥያቄያቸው በአግባብ እንዲመለስ የተደረገበት ሂደት ነው ያለው ምክር ቤታችንም ዝም ብሎ ቁጭ ብሎ የሚያይ ምክር ቤት አይደለም ወጋጭ ነው አንዳንድ ግን አንዳንድ ፓርቲዎች ኢንተረስት ዝም ብሎ ብድግ ይያለ የሚጮህ አይደለም ምክር ቤት ተቋም ስለሆነ የጋራ ምክር ቤት ነው በጋራ ተግባብተህ ተፋጭተህ የምትይዘውን አቋም ማስፈጸም ነው የኛ ስራ የሚሆነውና በዚህ አግባብ ጥረት እያደረግን ያለ ነው ጥረታችንም እየተሳካ ነው አሁንም ባለው ሁኔታ እኛ አብዛን ቤት የሚፈርስባቸውን በተመለከተ ምክር ቤቱ እንደውም ትላንት ስብሰባ ነበረው እሱም ላይ ተወያይቷል ስራ አስፈጻሚው አጣርቶ እንዲያቀርብ መመሪያ ሰጥቷል ስራ አስፈጻሚ የምክር ቤቱ ስራ አስፈጻሚ አጣርቶ ለምክር ቤቱ ያቀርባል ማለት ነው ያለው ግን የተሳካ ነው የተባለው ምን ነው የተሳካው የተሳካ ሳይሆን ጠንካራ ምክር ቤት ነው ዝም ብሎ አየ መጀመበት ምክር ቤቱ ጉዳይ እንትን ያለው የተሳካ ነው ምክር ቤቱ ዙሪያ ስኬታማ ነው ውይይታችን ያደረግነው ውይይት በጊዜው የታሰሩት መፈታት ይችላል ትምህርት ቤት ውስጥ የነበረው ችግር መቆም ይችላል አሁን በዘላቂነት እንዴት ይፈታል እሱ ደግሞ ጥረት የሚጠይቅ ነው ሌላ ጥረት ግን በዋናነት በመንግስትም በኩል በእኛም በምክር ቤት በኩል ያቀረብነው ጥያቄ ይሄ መቆም አለበት ለጊዜው ወዲያውኑ የቆመ ስለሆነ የምክር ቤቱ ትግልና የተማሪውም የመምህራኑም የአዲስ አበባ የከተማውም ህዝብ ጥያቄና ትግል በዚህ ልክ የተመለሰበት ስለሆነ ምክር ቤቱ አልሰራም ብለን መውሰድ አንችልም የሄድንበት መንገድ የተሳካ ነው ማለት ያንን ነው ከምክር ቤቱ ስንወጣ አሁንም ቤት በሚፈርሰው ዙሪያ ላይ እንዳልኩ ትላንት ተነጋግረናል የተቀመጠው አቅጣጫ በምን አግባብ ቤት ፈርሷል አሁን የተባለው ቤት ተኮር ነው ወይ ህጋዊ ቤት ነው ወይ ህገወጥ ቤት ነው ወይ የሚለውን በሰነድ ተጣርተው ምክር ቤቱ ስራ አስፈጻሚ ለምክር ቤቱ እንዲያቀርብ አጣርተን እንድናቀርብ መመሪያ ሰጥቷል ያን አጣርተን ለምክር ቤት እናቀርባለን ከቀረበ በኋላ ምክር ቤት የሚወስደውን አቋም ደግሞ እኛ እናስፈጽማለን አው ፓርቲ ያው እንግዲህ በተለይ ተቃዋሚ ጎራ ላይ ያሉ ጠቅላይ ሚኒስትሩ ተፎካካሪ በሚል ያወርዷቸው እንጂ እንዲህ አይነት ተግባሮች ሲመጡ ጮክ ብለው የህዝብ ድምጽ መሆን አለባቸው ህዝብ ሞቢላይዝ ማድረግና ማታገል ለኮዙ መቆም ይገባል የሚል እምነት ስላለኝ ነው ያን ጥያቄ ያነሳሁት ተመልካቾቻችን ያረከሉ ቤተሰብ መሆናችሁን ቀጥሉ ላይክ ሼር ሰብስክራይብ ማድረግን እንዳትረሱ አላዛር ተረፈ ነበርኩ ከእንግዲህ ጋር ቆይታ ያደረኩት ስለተከታተላችሁና አመሰግነን ጤና ይስጥልን